ተሰተው ገለባ በፊታቸው ሰጡ የተባሉ እግራቸውም ግጠሽ አጠፋ የተዘሩትን አትክሎች አጠፉ ተብሎ ተሰሩ የተባሉ በምን እኩል ነውራ አይ እኮ ቀድሞ ነው የተነገረው ግን ህብረተሰቡ መብቱ አይታፈንም ህብረተሰቡ ራሱ መብት ራሱ ይግዛው ተብሎኛ ተብሎ ነው እንጂ ብዙ ጊዜ ሲወጋ አርከና ፈረሱ አታክልት በሉ የሰውል በሉ እየተባለ ይውሳኔ መጀመሪያ ተነግረናል ግን አሁን አይ መብቱን ህዝቡ ራሱን ራሱ ያስተዳድር እንጂ እነሱ ስጣለቃ አንገባም ብሎ መንግስት ያስተዳድረን ይሄ ብዙ ጊዜ ነው ይሄ ተወራ ግጦሽ ይከልከል ሲባል ለከብቶቻችን ሳንሰበስብ ለለቱ አስረን ምን ልንሰጣቸው ነው ዙሮስ እንደውም የዳህደን ኩበት ምን ለቅመው ማሰር ጥፍጥፍ ከም የጠፈጠፍ ቋጠራቅም ያለው ከብት የለላቸው ግን ዛሬ በማገዶ ችግር እየተንጓለሉ የሚማግዱት አተው ዛዲያ ስለዚህ ህብረተሰብ ወጥቶ ተማክሮ ያላረገው ነገር ችግሩ ብዙ ሆኗል ከብታ ታሰረ እንኳን በገጠሩ የከተማው መጥቶ ለቅሞ ነበር የሚያድር ለማብሰያ እኔ ግን ከብቶችን አሰርኳቸው ብዙ ጥቅም አግኝቼባቸዋለሁ ሌላው የሚወስደውን እኔ እየጠፈጠፍኩ በሩቅ በጣሃይ በንፋስ ሳልን ከላታ አዚህው እየለቀምኩ አጠራቅም ያለው ለክረምትም ለበ ምክንያቱም የሐካቢ ክረምት ወይተኛበታል ብዙ ሰብሎችን ያጠፋል በበጋ ወራት ደግሞ ይደርቃል እንደ ሽንኩርት እንደ አጃ እንደ ቲማቲም የመሳሰሉት እህሎችን በጣም ይቀንሳል በአማካይ ደግሞ ከብቶችንም የከብቶችንም ግጦሽ ተኝቶበት ስለሚከርም በጣም ችግር አለ በጣም ችግር አለ እንደገና ክረምት ይተኛል በጋ ደግሞ ያቋርጣል ብዙ የሰብሎች አሁን ከሰረው ነው ያሉ ቢባል ያው የሞተርም ብዛት አለ ከዚያም ባሻገር የጉረቤት ቀበሌዎች አሉ የጉረቤት ቀበሌዎች አሉ ያው እንደ ዲባን ሲፋጥራ እንደ ርብ ገብርኤል ያሉ እነሱ በበላይ ያስቀሩብን ትንሽ ያው የውሃ ችግር አለ እንጂ ውሃ የደረሳቸው አትክልቶች እዩች አትክልት አሁን ውሃ የደረሳትናል ሽንኩርት ናተኝ ትባላለች ፈረን ሽንኩርት ስለዚህ ኤው እንደዚህ ፏ ብናገኝ ሁሉም ሁሉም ምርት እየዳበረ እያደገ ይሄድ ነበር ሞተሩ መዚው ተጠምዶ ውሃ ያለቀበት ነው ያለ ስለዚህ እንኳን ያው ለልማት አሳዎችም ሁላ እኮ እንኳን ያው መድረሻ ተው ቅድም ርቡ ደና ሳለ ያሳ ምርባታ ሁሉም ነበር ስንት ነገር ነበር አሁን እንኳን አሳ ሊረባበተኝ እንልማታችንም ያው አስቸግሮ ነው ያለ
እንግዲህ በመጀመሪያ ደረጃ በርካኑ ነው። እርካኑ ሲጀመር አጨደውም እርካኑም አንድ ላይ ነው። ሚጀመር አንድ ላይ ነው። ስለዚህ ወደ እርካኑ ሲሄድ በጣም አጨደው ይቀራል። አስቸጋሪ ነው። እርከን ስራ ያላቅጣጫ ያለ ሰዓቱ ምንስ አዝመራ ባለበት ሰዓት እየታዘዝነ አዝመራችን ስነፋ እየከረም ነው እየረገፈ እየቀረ ነው። ከመጀመሪያም ጤፍ ዳጉሳችን ነው። ከዚያም ቀጥሎ ደግሞ ሽምብራ ጓያ አለ። ሁሉም እንደው ሌላ ያወዘተ አዝመራ አለ። ስለዚህ ግን ህዝቡ ተወያይቶ የቀን ማለት የወራት እቅድ ቢበጅበትና ያው እርከናችን ብንሰራ አፈራችን እንዳይደርሰው ሀገር እና እንዲያርገን መሬታችን ያው ለማፈሩ ውሃ እንዳይሸረሽረው እና በዚህ ህዝብ እንዲጓይ እንግዲህ በዚህ በቀበሌያችን ተወጣጥተው የሄዱት እንትኖች ያቀረቡት ለእናንተ ከፍተኛ ገንቢ ነው። ወደስተኝ ለኛም ይገዛናል። ያቀረቡትም ደግሞ ወደስተፊቱ ለሚመለከተው አካል ቀርቦ እኛም ቢሆን በጋራ ደግሞ ወደስተፊቱ ማብረን ተዋይተንበት ይሄን ለሚመለከተው አካል ቀርቦ ከፍተኛ መፍትሄ ያገኝ ፍቃደኛ ነን የሚል እንት ነው። በዚህ ግን ተገስተናል። ስለ እርከን አሰራር በጣም ደስተኛ ሆነን የሰራ ነው። ግን ስራው እርከኑ ከድንጋያማ ቦታ ላይ እርከኑ ምንም ድንጋው ስለያዘው አፈሩን ባንሰረውም ምንም ችግር የለው። ግን ሜዳ ገሮች ተሸርሽረው ገደባ አልበው የቀሩት ይያሉ። እርከን ድንጋያማ ቦታ የሰራ ነው ትንሽ ስተት ይመስልና የመኖ የከብት መኖ ግጠሽ ፍየል ከብት አህያ በቅሎ በሬ ላም ባንድ ቤት አስረን ወደ እነሱን ለመመገብ ለተቀን ስንል የርሻ ወቅታችንና የምርት ወቅታችን ያልፈናል። ምንጊዜ አምርተን ምንጊዜ አጭደን ምንጊዜ እንትልንለው ነው። እርሻ ብናጭድ ብንሸክፈውም ያለ ከውቶይ ብዛት በምን ወቅተን በምን አምርተን ልንከተው ነው። ከብት ሁለት ከብት አስረን ገበሬው ከችግር ሊላቀቅ አይችልም። የኖረው ግጠሽ ያው ግጠሽ ተከብሮ ከውቶች በየፈረቀው በየቦታቸው ማታ ማታ እየሄዱ እየበሉ ፍየልም ሆነ በግም ሆነ ልጆቻችን ምናስተምር ህግጠሽ ላይ ውለው ነው እንጂ ታስረው ውለው አይደለም። አስተያየቴን ይሄን መሬት የለንም ገነት ይው ከእናት አባት ተጠግተን ይው ኑሩን ይዘን ማለት ነው። አካባቢውን ይዘን ነው ይው በአንዳንድ በሬና አንዳንድ ላም እንጠቀማለን። ጥጆችን እየሸጥነ ለቀለብ እናረጋለን። ይሄ ከሌለ ግን እኛ ወጣቶች ይው ማርስ እንዳንበላ ያበል መሬት እንዳንስ መሆን ማለት ነው። ወይም ይው ቦታ እንዲሰጠን አድርገን መንግስት ይሄ ወሳኝ ነገር የሆነ ነው ለምንነስ አንድ አቋማችን ይሄ ወል ነው ይለኝ። ይሄ ከሌለ ደግሞ ምንም መግቢያ መውጫ አይደለም ተዝግተን መሞት ማለት ነው። እና ይሄ ወሉ እንዲለቀቅ ነው የምንፈልገው በጣም ወጣቶች። ለእኔ የፈጠረልኝ ነገር ምንድን ነው? ቅድም በቪዲዮ ያየሁት አርሶ አደሮች ራሳቸው በራሳቸው ቴክኖሎጂው ጋር ትውውቅ አድርገው በህብረተሰቡና በአካባቢው ያሉ መሰረታዊ ችግሮች ምንድን ናቸው የሚለውን ነገር አንስተዋል እና ለእነዚያ ችግሮችን አንድ ባንድ መርጠዋል። አንደኛው ትልቁ ችግራቸው የግጦሽ
መሬት ልቅግጦሽ መኖሩ በሁለተኛ ደረጃ የውሃ ሀብት መመናመንና የመጠጥ ውሃ የመስኖ ውሃ እጥረት ማጋጠሙ በሶስተኛ ደረጃ ያፈር መከላት ደረጃ በደረጃ ችግራቸውን ለይተው እዚያ በኋላ ለዚያ ችግር ደግሞ መፍትሄ እንዴት መወሰድ እንዳለበት ግንዛቤ ፈጥረው የችግሩም የመፍትሄውም ባለቤት ራሱ አርሶ አደሩ ከታች የማንኛውም ወቀት መነሻ የፈጠራ ስራ መነሻ አርሶ አደሩ መሆኑን አመላክቶኛል። ያስገረመኝ ነገር ምንድነው አሁን አርሶ አደር ናቸው በተለይ ከአርሶ አደርም ሴቶች በነበረው አመልካከት አስተሳሰብ ሴቶች ወደ አደባባይ ወደ መድረክ ወጥተው አያውቁም እና ያስደነቀኝ ነገር ምንድነው ባጭር ጊዜ በ10 ቀን ባልሞላ ስልጣና ወስደው ይሄን አይነት የተደራጀና የተቀናጀ የህብረተሰብ ቁልፍ ችግር የሆነው ነቅፋ ወጥተው መፍትሄ ማስቀምጠው ለውይይት ማደማቸውና እና መሰረት መሆናቸው በጣም ነው የሚያስደንቀኝ። አርሶ አደሩም ጊዜም የማንኛውም ነገር አውቅም ብሎ ነው ብዙ ሰው የሚተች ግን እንደሚያውቁ የሚያሳይ ነው። ወደፊት አርሶ አደሩ ሁሉን ነገር ምቹ ነገር ካገኘ ካበቃ ነው እኛ ካሰለጠን ነው ፈጣሪ እንደሆነ ክሬቲቭ እንደሆነ አድርገን የማይቱ ነገር በተለይ ሴቶቹ ያስደንቀኝ ነገር ምንድነው ሐሳባቸውን ሳይፈቀድላቸውም እንኳን በጉጉት እንዲገልጹ ያደረገበት ሁኔታ ሞቲቭ ያደረገበት ሁኔታ ነው። ይሄ ትልቅ ነገር ፈጥሮልኛል። በጣም እኔ ገበሬ ነኝ። በግብርና ነው ሰራ የነበረ። ስለዚህ በዚህ በአምስት ቀን ውስጥ ይህን ስራ ሰርቼ ወገረ ወረዳ መጥቼ በማሳየቴ በማየቴም በጣም ደስ ነኝ። ከፍተኛ ሞራል ነው የተሰማኝ። በቃ እኔ ግብርና ቆይቼ እዚህ ገብቼ ያለ እንደዚህ ማስተያየት በማሳየቴ ከፍ ያለ ሞራል ነው የተሰማኝ። ደስታም ነው ለወደፊቱም ብርታ ብዬ እንድሰራ እንደው በጣም ነው ያነቃቀኝ። እኔም ሀይምሮዬም በጣም ደስ ነው ያለኝ። Yeah.